ደግሞ በቀደም ለታ ትኩስ ነገር ዘጂ ብሎሽ ምንድነው ቅቅልና ጥብስ ነው እና ምናዘሽ ጉደርገሽ ሰው እንደዛ ስቆብኝ አስተረኳችሁ እዚህ ዛሬ ደግሞ ምን ተፈጠረ ትናንትና ቀጠረኝና የባለፈውን ቅቅል ምናም እንዳላዝ ብሎ ነው መሰለኝ ከዛ ነገር ዘጂ አለ እሺ ከዛ ነው ደብና አርጌ በቃ 2 ኪሎ ጥሬስ ጋር ይውላልኮ እኔ ኮሮ ለታችንም እንደውም ብይኮ ግሬና እንዴ ነው ምን ተቀበለ? ዘውም ሶፊ አንቺን እንኳን እየሸመተ ያረሰማ ይችላል ብሎ ምን ይቀር ነገር ነው? ከተቀበለ ነው። ይሄን እንኳን እኔ ፈጣሪ ራሱ ያስታርቃችሁ። እኔ ከእንግዲህ አንድ አመት እዚህ ሀገር ብቆይ ራሴን ነው ማጠፋው። በጣም ሰልፊሽ ነሽ ማለት ነው። ወይ እንዴት በዚህ እድሜሽ ሀገርሽ ልትጠይቻለሽ? ሰልፊሽ ነሽ እስቲ አንቺን ገለጥ አድርገሽ ብትመለከች እኮ ያለንበት ቦታ በጣም አስፈሪ ነው። ዴንጀር ምልክት ካልተለጠፈ አይገባኝም ካላልሽ በስተቀር። በርግጥ በዚህ ልንስማማ አንችል ይሆናል። ሀገር ግን ሀገር ነው። የሁላችንም ጥረት ርብርቦሽና ፍቅር ነው ሊያሳድገው የሚችለው። አንቺም ኃላፊነት ወሳኝነት አለው። ምንሽ? ኃላፊነት ሊሰማሽ ይገባል። ኦኬ። ካድሬንሽ? ማለት Sorry, and I call a guard mammal catcher. Sophie, a back guard, please. It will be a weird game. Haralco. Hi, Susie. Sabashi, there's an albert. I'm not a silly. Medina men of Arkstaria. And in Vivian, I'm muted. As Rasmi as she rasi platform, no antidote, la matchaka. She mutveling. Eh? Why do you think he's at the Kamshbuk of Harosh? ኛም እንግሊዘኛ እናቀለም ፕሌን ሬን ፕላም ፕሉም ፕሌን ሬን ኦኬ እሺ አናግሪው ባለቤትሽ እድል ኢየሱስ እኔ እንደማይሰማኝ ታውቂያለሽ አይደል እሺ ብሩኬ ጓደኛ አይደል አናግረው በእናትህ ይሄን ልጅ ሄሎ ሴት አይደለም የጠራኝ ቆይ እንዳዘጊው ይሄንን ነፍራቃ እኔ ያናግረኝ ምን ማለትሽ ነው እሺ በቃ ዝም በል እሺ የቅቅል ቤቶቹ ካፕሎቹ የሆነ ነገር በሉ እንጂ በሚቀጥለው ደግሞ ጎመን በስጋ ነው መጋብዝሽ እኔ ፍቅር እኔ ደግሞ በርገር ነው መጋብዝሽ እነዚህ ነው ፍቅር ላይ ናቸው ነው ሳይሰሙሽማ እሺ አቶ ብራኑ ወይዘሮ ጌጤነሽ ሆነ ነገር በሉኝ ጌጤነሽ ወፍታ እዚህ ዶኑ አ እኔ ምን አቃለሁ ብራኑ እኔ 5 ሊትር ዘይት አባዬ ዮሐንስ ዘታውስ ከተጥከኝ እኮ በእናት ከሁለት ወር በፊት በ5000 ብር ማለት ነው በ5000 ብር በገዝቼ ነበር ምንድነው ምን በ5000 ብር ነበር አሁን ስንት ገባ ስንት አንድ ሚሊዮን ኧረ አይገባ ማተፈ በዚህ መግባት አይቀርም የምሬ ነው በቃ ደና አይደለም ማንኛውም በቃ ደና አይደለም ተምተሜ በህይወት አለ ያል ሞተው ሰው ይገናኛል አንተ በለ በህይወት አለ በጣም ወንድሜ ከጀል በርክቶ ነበር ሄድ ተገደሉት ጌታ ሆይ እኔ ስራ ያጠፋል አመስ አሜን ጓደኛዬ ምን ሆነሽ ነው ለምን እኔ ቆንጆ ማድመር ሜዳ ላይ ቁጭ ብዬ እናቴን ነው እኔ ብቻ ነኝ ግን እውነት በጣም ነው የሚደብረኝ አመት ማለት የኔ ቆንጆ ሁሉም ጋ ነው ወንድ ብረሽ ማንቺ ደሞ እኮ ስታኮርፊ ስታምሪ ማክስቱ ምንም ቦጭ እንደዚህ ለዚህ ደሞ እኔ አሱ ደብሮኛል 3 ኪሎ እንባን ያዝረገረኩት ዋክ ብዬ ወጥቼ ደሞ ፀሐዩን ገብግቦ ሊገለኝ አሁን ጥላ ላይ ቁጭ ብያለሁ አንቺ ደሞ ቁጫለች አይዞሽ ገለጥ አዎ ጌታን ስታምሪ ማርያም እናልሻለሁ እንደዛ ቅሌት እንከረም ብዬ ቆይ አንዴ አንዴ ሳቅሽ እኮ ታዲያ ሰው የታመመ ሰው አይስቅም እንዴ ምን ችግር አለ ማለቴ አሞሻል ግን ሳቅሽ እተንሻው ማክሊት ነው። አማ ዶክተርዬ ምንድነው ሆነው? ይሄው 3 ቀን ሙሉ አመመኝ ብላ የንኪኒ ነው አስጥቀው። ይሄው ዛሬ ደረስኩባት እኔ መሃል ቱሉ ዲፕሎማት ልጅ አደኩ ልጅ ይሄ ጠፋኛል። ፋራናት ብላኩ ነው። ሳቀች ማለት ከት ብላ ሳቀች። አሁን በእኛ ባል ስሙ ትልበኛ ባል አሁን የማመመው 3 ቀን። እሺ ወይዘሮ ጥሩ ነሽ። እኔ ስነግርሽ በጣም አዝናለሁ ግን ልጅሽ ለመኖር የቀራት 2 ቀን ብቻ ነው። አንተ ለምን ትሞት 2 ቀን? እኔ ልጅና አላቃትም ትሞት 2 ቀን ልጅ።
ቀልድች ይያልኩ እንዴት ነው የምትሞተው? ቀልድች እኮ እኔ እኮ ባይኔ እኮ ስላየኋት እኮ ነው ማንም የሚሰማኝ እኮ የለም። ስቃ ነበር እኮ ስቃለች። ያመመው ሰው ነው ስቃ። ቆሩን ከስፈልሽ ነው አሽብሬን ይሄ ኢንስታግራም የምትለው ነገር ወጪውን አልቻልኩት። እውነት በስኪሙ ወጥ አራት የቀኑ ለሆን እንደው አንተ ካስቀመጥክ ሁለቱን እንዳይሁት የሞላሁትም የተበደርኩትም ካርድ የምሽክብ ላይ አልቀም። ዋይፋይውስ እኔ እንግዲህ እዚህ ቤት የዋይፋይ ይለፍቃል በምን አውቀዋለሁ ብለህ ነው? እሷ እንደሆነ እንኳን ስጪኝ ብያት ኢንስታግራም እንኳን እንዳለኝ ብታቅ ቀጥይ ቃሽን ይዘሽ ነው የምትለኝ? ቴሌግራም አይደለም አሰይ። ያንተ ደግሞ እንደው ግልገል መሃይምነት ይለያል። እንደው ነጮቹም ሀገር ሄደህ አትስተካከል። ቴሌግራም ላይ እንዴት ብዬ ነው የቀኑሎህን ማገኝ? በሁሉ ግራም ነው እማዬ። አዎ ስቶሪሽን እዛ ላይ ቆጭ። አያያ ይሙት በልኝ እስቲ። አያያ ይሙት አይ ቴል ዩ ሆነስት። እሺ እንዴት አድርጌ ነው ቀይ ማውርዳት? ፕሌይ ስቶር ላይ ገብተሽ ብቻ አዎ ዳውንሎድ። ታዲያ እስካሁን ድረስ ኢንስታግራም ሲጀመር ቴሌግራም ይሆናል ሆሎግራም የሚባላል አትለኝም ነበር? እውነቱን አንፉዞ በስ ላውራህ በቃ። ሪሌሽንሺፑ ካለቀና ከፈረሰ በኋላ ማለት ነው ወንዶች በሚያረጋቸው ከሚያስቁኝ ነገሮች ማለት ነው ማኖች ሪሌሽንሺፑ ሲሰበር ቺኳ ምንም ታረክታቃል። አንደኛ ሁሉም ሰው ፊት በጣም ደስተኛ ሆኖ ለመታየት ይሞክራል። በቃ መጨፈር መሳቅ። ኢንስታግራም ነሽ ፌስቡክ ነሽ ቴሌግራም ነሽ ምንም ግራም ያለበት ነገር አትግባ። ግራ ነው የምታጋባ። ይሁን ረም ብሎ ቀለድ ያለ ቀሚስ አርጋ ፏ ምናምን ፎቶ ተነሳ ሁይስ አሁኑ ማለት ነው ይሁን የነበረች ነው መሰለኝ ወዲያው ከሌላ ሴት ጋር ማውራት ጀምራል። እዚህ ሰዓት ነው ወንድነታችን ጀመው የሚፈተነው ብሮ ኮድ የሚፈተነው። አንድ ሰው ለይታ ታናግራለች ከናንተ ውስጥ ይሄ ደግሞ ሞዶ ነው። ልክ መንገድ ላይ ምናም ከተለያያችሁ በኋላ ሲያገኝሽ ምንም እንዳልተፈጠረ ፒስ ነው አንዴ ነሽ ሰላም ነው ሁሉም ነገር ማለት አንቺ ነሽ የተጎዳሽ ሆነ አይደለም ይሄኛው በጣም ነው ሞዶ። ከዛ ጓደኛ ትጠብሰዋለች ከዛው ከጀማ ውስጥ ከዛ ቡድኑ ይበተናል። ከዛ ምንም ታርክ ተቀልሽ አንደኛው ተጠብሰዋለች። አባይ ውስጥ ቪዲዮ ያየን የምን ቪዲዮ ምን ትል የሚባለው ቪዲዮ የአንተ ቪዲዮ? አዎ አጁ ማይ ጀመክ ምን አትበለኝ። ይኸውልህ እኔም ልጅ እያሉ እንደሱ አይነበር ግን ኃጢአት ብቻ ነው የምታተርፈው ኃጢአት ብቻ። ምንድን ነው ያየሁት? ምንተውን እሱ አይቷል። አዎ አንተ ምንድን ነው ያየሁት? ምን ታይኛለህ ንገረው እንጂ እንትን ቪዲዮ ጌም እያየ ነበር። አዎ ቪዲዮ ጌም። አዎ በቃ ይሄ ብቻ ነው ቪዲዮ ጌም? እውነቱ ነው? አዎ ምን ይሄን በጥፉ ጭንቅላት ነው ያለኝ እኔ እኮ እንትን መስሎኝ። ምን እንትን እንትን ቪዲዮ ጌም መጥፎ ነው? በቃ ተጫወቱ እናንተ እኔ ልጅ ወይ ሄደ። አዎ በቃ ክፈቷ ባክ እዛ ነው ገዘ ማውጣ። አይሰማም እንዴ ጩቤ ይዣለሁ። ባክ ኔትወርክ የለም ዛሬም አይታየም እንዴ ሁሉ ሰው ተሰልፎ እንዴ ሀገር ሰው ሰርቶ መለወጥ የማይችልበት ሀገር። 7 hours later አቶ በርጠሚዮስ ለመጨረሻ ያለ ነውጣ። ውይ መብራት ጠፋ። ሙድ እያስገበኝ ነው እንዴ? እኔ የሰጠነው እዚህ ባንክ የምመላለሰው ይሆን? አንተ እንደምታስብ አይደለም። ናተራት ሄሎ የኔ ባዮማስ ወይዬ የኔ ኢኮሲስተም ማይቶኮንዶሪያ የሆነው ፍቅርሽ እኮ የልቦቼን ሴሎች አጨናነቃቸው። ወይኔ ፍላጄል ላይ ንሳኝ እኔ ራሱ በህልሜ ሁሌ ሬፕሊኬት ስታደርግ ነው የምታድረው። ውዴ ሪፕሮዳክቲቭ ሲስተም ራሱ እኮ እንዳንቺ አይናፍቅኝ። እስኪ ኢንዛይሜን ንሳኝ በል በቃ እንገናኛለን። እና መቼ ነው ታዲያ ሰግርጌት የምናደርገው? በቃ እኔ ለሰግርጌሽን ብቻ ነው የምፈልገኝ ማለት ነው? ላብራቶሪን እኮ ስላላየሻት ነው ውዴ። ዛይጎት የሆነች አልጋን ያለች። እሺ በቃ ልጆቻችንን ፈርቲላይዝ ካደረግን በኋላ ግማ ልንላቸው ነው። ያው ወንድ ከሆነ አልጌ፣ ሴት ከሆነች ደግሞ አሜባ። ዲር ከስተመር ጀመረው እንግዲህ ምንድን ነው? Your balance insufficient to recharge your you. ሙሉ አለው አሁን ዞር በል። Dear customer, balance is insufficient to recharge your you. አሁን እኮ አንድ ሰከንድ በፊት ነገርከኝ። Your balance is insufficient to ሙዩ። ዞር በል በእናት። እንዴ ሲሚ ልትቆርጠው? ካርድ አይደለም ፈልገው ይኸው። Dear customer, your balance has been recharged. እሰይ አሁን ዞር በልልኝ። ስቃይ ነው አሉ የሀብታም ልጅ መሆን የሀብታም ልጅ መሆን እንዴት እንዴት ጠዋት ማለዳ ቁርስን ኤድናሞል ቁርስን ኤድናሞል ከዛስ
ምሳዬን ደሞ ፒዛ ባላን ፒዛ ባላን እሺ ካስ ያብታም ልጅ መሆና ቤት ፈተና ቤፋ ስሚ ከክላስ ቀጥታ እንደመጣው እቃ አጠብኩኝ ቤት አጸዳው ተኛው ይሄንንም ታቅሽ ምግብ ደሞ ሰርቻለሁ ምግብ ሰርቻለሁ አምስት ብር ታመጫለሽ እሺ መታልች መታልች እሺ ወይሞ እስቲ ከክላስ ስትመጪ ምንድን ነው ያረክሽው ከክላስ መጣው ያው እቃ አጠብኩ ምግብ ሰራው ቤት አጸዳው እና ተኛው አው ሷለችን እንዳላርጋለች ምንድነው ምግብ የሰራችው ምግብ ማዲያና ጋብልታን የመጣችው ቆይ ቆይ ድሮስ አንቺ ክፍታያ